አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የቻናላችን ተከታዮች፣ ዛሬም እንደተለመደው ያው ስለ ቤተሰቦቻችን የምናወራ ይሆናል። አቡ ቢላል እንዴት ነህ? አለን አልሐምዱሊላህ። ሰላም ነው? አለን አልሐምዱሊላህ። እንዴት ነው ረመዳን? ረመዳኑ አሪፍ ነው አልሐምዱሊላህ። ጠፋ፣ አልደወልክም ሰሞኑን? ሰሞኑን ተጠፋፋን። ወላሂ እንዴት ነህ አንተ? ከእኛ ጋር አሪፍ ነው አልሐምዱሊላህ። ረመዳንም እያለቀብን ነው። በዱዓ ከርመን ነበረ፣ ጫቱንም ሁኑንም እየቃቃምን፣ አሁን እያለቀብን ነው። እስኪ ትንሽ ብር ላኩልን እንግዲህ ለኢዱም ለምኑም ጫትም የምንገዛዛበት ዱዓ የምናደርግበት። ኢና ሊላሂ ወኢና ኢለይሂ ራጂዑን። ጫት እየቃምነ? አዎ ዱዓ እያደረግነ። ኧረ ጥሩ አይደለም። ጫት እኮ ጥሩ አይደለም። ረመዳን እኮ የአታራዊ መስገጃ የቁርአን መቅሪያ ኢባዳ የማድረጊያ ነው እንጂ እኮ የቅጠል መብሪያ አይደለም። ዱዓ ነው እኮ ዱዓ እያደረግን ያው በጫት መርቀነ ስንል ነው እንግዲህ አድራው የሚመጣልን ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ኧረ አስተግፊሩላህ በል እስኪ፣ እንደው እስቲግፋር አድርግ። ምን ነው ዱዓ እያደረግን ነው እኮ። ዱዓ ካልተደረገ ሁሉም ነገር አይሳካም። ዱዓ ነው ግን በቅጠል አይደለም። ነቢይ ሰለላሁ አለይህ ወሰለም ቅጠል እየበሉ አይደለም። ወይም ሰሀባዎቹ አሽረተል ሙበሸሪን ፍልጀና የተመሰከረላቸው ሰሀባዎች ቅጠል እየቃሙ አይደለም ሲያደርጉ የነበረው ረመዳንን። ዱዓ ሲያደርጉም ቢሆን ነበረው አላህ ስብሃነ ወተዓላን ረካዓተኒ በመስገድ አታራዊ በመስገድ ታጅር በመስገድ ቁርአን በመቅራት እንጂ ጫት በመቃም አይደለም። እና የት የመጣ ነገር ነው እንደዚህ የምትለው? እንግዲህ አሁን በስተርጅና እንደው በሮመዳን ወር ደግሞ እንደው ጫት እየቃምን ዱዓ እያደረግን ነው ትለኛለህ? አንተ ከሸሆቹ በልጣችሁ ነው? ከሸሆቹ ትበልጣላችሁ? ሸሆቹ እየቃሙ አልነበረ እንዴ ዱዓ የሚያደርጉት? ኢና ሊላሂ ወኢና ኢለይሂ ራጂዑን። አንተ ሸዎቹን ነው የምትከተለው? ሀዲስና ቁርአንን ነው? ነብዩ ሰለላሁ ዐለይሂ ወሰለም ነው የምትከተለው? እንዴ በስንት ሀድራ ያበቡ እንዴት እንደዚህ ትላቸዋለህ? አንድ ቀቡና ያፈላህ ትመስላለህ እንዴ እንደዚህ በስትናገር አትፈራም ትንሽ? ቀስ በል ተረጋጋና ባለው ነገር ላይ ልንገርህ። በመጀመሪያ ለአንተ መመሪያ ቁርአንና ሀዲስ ነውስ ሸዎቹ ናቸው መመሪያው? ነው ብቻ ግን ከእነሱ የሚበልጥ ነገር እነሱ አታውቁም። እናንተ ያው ልጅ ስለሆናችሁ ነው እንጂ በመጀመሪያ ላይ ማወቅ አለማወቅ ሳይሆን ከዚህ ላይ አንተ የምታምን ያለው በቁርአንና በሀዲስ ነው አይደለም ነው? ከዚህ ላይ ነው በለኝ ወይም አይደለም በለኝ። ነው እነሱም ያውቃሉ በማለት ያው እነሱ የሚመክሩን ነገር ነው የምንከተለው እኛ እንግዲህ። እና ደግ ከማንኛው ቁርአን አንቀጽ ላይ ወይም ከማንኛው ሀዲስ ላይ ነው ጫት ይቃም ጫት እየቃማችሁ ዱዓ አድርጉ ያለው? ማንኛው ሀዲስ ላይ እና ማንኛው ቁርአን አንቀጽ ላይ ነው? እስኪ ንገረኝና ገብቼ እኔም ልየው። አረ የምነካችሁ የዛሬ ልጁ እንደዚህ ብላችሁ ድርቅ ባለ መንገድ ነው የምትከዱት። ድርቅ አይደለም ጫት በመቃም እኮ። ምክንያቱም ይሄ ቢድዓን ሽርክን ማስፋፋት ጥሩ አይደለም። የሰው ልጅ ዛሬ የሞት ነገ የሞት አያውቅም። እና በዚህ ላይ እንደውም በሮመዳን በተከበረው ወር ላይ እናንተ እኛን መምከር እያለባችሁ አሁን ሰዓት ላይ ጫት እየቃምን እንዲህ እያልን እያላችሁ ደግሞ ለምንድን ነው እንደዚህ አታድርጉ? ምክንያቱም ሸዎቹ እንትና ሳይሆን ሸዎቹም ከሌም እያላችሁ ሌላ ነገር ሳይሆን ወደ ቁርአንና ወደ ሀዲስ ላይ ተመልሳችሁ ማየት ይሻላል። ቁርአንና ሀዲስን ለምን መቅራት አይሻልም? ቁርአን በመቅራት እና አጅር ያለው ሶላት በመስገድ ነው እንጂ ጫት በመቃም አይደለም አጅር ያለው። እንደው ይህ ስደት የሚባል ነገር ልባችን ድርቅ ቀረቦታን ዝም ብላችሁ ዱዓ እንድናደርግላችሁ ልቅን ትንሽ ላካረጉልንና ቃም ቃም እያደረግን ሀሳባችሁ ካጃችሁ እንዲሟላላችሁ ልቅን። አረ የፈለገ አባቱ ነገር ይሁን እንጂ እኔ ለጫት መግዣ ገንዘብ አልልክም። ምክንያቱም ሌላ ነገር ርቦ ከሆነ የምበላበት ከሌለ ለምትበላበት ልክልሃለሁኝ፣ የቀለብ ከሌለ ለቀለብ ልክልሃለሁኝ። እና ስለዚህ አሁንም ኢስቲግፋር ልታደርግ ይገባል። ምክንያቱም አንተ ከሌ ከሌ ብለህ ሳይሆን አንተ በመጀመሪያ ላይ የህለቀ አላህ ሱብሃነ ወተዓላ አይደለም እንዴ? ነው ትክክል ነው። ነገር ግን
ከሾዎቹ እኛ የተማርን ነው። እነሱ ብዙ ነገር ያውቃሉ። ወልይ ናቸው እነሱ። ወልይ ስለመሆናቸው ምን መረጃ አለ? ያው እንግዲህ በአይን እያየን ነው። ብዙ ሰው ነው የሚያሸረግድላቸው እንደምታያቸው። ዛሬ ማሸርገዱ ማሰራ ሲሆን ሰው ለዛሁም ያሸረግዳል፣ ለጅን ነው ያሸረግዳል። ስለዚህ ምን መረጃ አለ? ስለዚያ ወልይ ስለመሆናቸው ምንድን ነው መረጃ አንተ? አይ እንደው የዛሬ ልጅ ምንም የራሳችን ብቻ እንጂ የሰው አትረዱም። ጭራሽ አሰሙ ምንም ችግር የለውም። እኔ እኮ መረጃ ካለ ገንዘቡን እልክልሃለሁኝ። አዋን መረጃ ካለ እና እንትን ካለ ደግሞ መረጃ መጠየቅ ምንም ችግር የለውም። አይደለም ለሸስ ቀርቶ ለነብያቶላ መረጃ ሁሉም ነገር። ምክንያቱም ነብያት እንኳ ብዙ መረጃ እና ብዙ ነገር ነበራቸው ማለት ነው። ስለዚህ መረጃ ደግሞ ደሊል መጠየቅ ደግሞ ሀራም አይደለም። ደሊል ካለ እከሌ ወልይ ነው እከሌ እንደዚህ ነው ብለህ የምትለው ነገር ካለ ያደርጋን ይጠቅማን ብለህ የምትለው ነገር ካለ ንገረኝና ከዛ ምንም ችግር የለው የምትለውን ገንዘብ ልልክልህ እችላለሁ። ግን ካለ ግን ከቁርአንና ከሀዲስ ላይ የሌለን ነገር ግን እኔ ለአንተ ገንዘብ አልልክም በዚህ ውጭ ማለት ነው። እና የቻናላችን ተከታዮች ቤተሰቦቻችን ስንደውል ሰዓት እንደዚህ ሲሉና እነዚያ ቤተሰቦቻችንን እንዴት አድርገን ከሽርክ እንደምናወጣቸው ምን አይነት ምክር መክረናቸው ነው? ድርቅ ባለመልኩ እነሱ ድርቅ ሲሉ እኛም ድርቅ ሳይሆን የምንለው አባዬ እማዬ፣ ይሄ እኮ ሀራም ነው፣ እስኪ መጀመሪያ ተማሩ፣ ሰው ጠይቁ ብለን ቀስ አድርገን መክረን ማውጣት አለብን አይደል? እንዲ አቡቡ ይላል። አዎ፣ በመጀመሪያ ለአንድ ነገር የምነግራችሁ ነገር ያለው ውድ የኢትዮጵያ ላን ተከታታዮች ማለት ነው ካሌት ማለትም አንድ ሰው ሁሉም አያውቅም ማለት ነው። በመጀመሪያ ላይ የሰው ልጅ እውቀት ነው፣ ከእውቀት በኋላ ደግሞ መስራት ነው። እና ስለዚህ እናት አባቶቻችንን ከሽርክ ለማውጣት ወደ አላህ ሱብሃነሁ ወተዓላ ወደ ትክክለኛው መንገድ መውሰድ ከፈለግን አላህ እኛንም አቅል ሰጥቶናን ካለ አባት እናቶቻችንን በመቆጣት በመሳደብ ሌላ ነገር በማለት ሳይሆን ቀስ አድርገን በማስረዳት በቃ አንተ ምን ያንሳህን? አላህ ሱብሃነሁ ወተዓላን አንተ ብትለምነው ምንም የሚያንስህ ነገር የለም። አንተ ለምነው መንገድ አትጓዝ ምናምን በማለት እንደዚህ አድርገን ኢንሻላህ ክፍል ሁለት ክፍል ሶስት ብለን በዚህ ላይ ኢንሻላህ ሁላችንም የገጠር ልጆች ነን። እስኪ አባትነቶቻችንን ገንዘብ ከምንረዳቸው ይበልጥ እስኪ ወደ እስልምና ወይም ድናቸውን እንዴት አድርገው ማወቅ እንዳለባቸው እንዴት አድርገን እንደምንመክር ኢንሻላህ ተከታተሉ እንላለሁ እኔ በበኩሌ። አዎ፣ ምክንያቱም ብዙ ጊዜ ሁላችንም የገጠር ልጆች ነን። ገጠር አካባቢ የሚኖር ቤተሰቦቻችንና ከስራ ውጭ ምንም ነገር የሚሰሙት የሚያዩት ምንም ነገር ስለሌለ ማንም የሚያስተምራቸው ላይኖር ይችላል በአካባቢው። እና ያው እንደ ሀገራችን እንደ ኑሮ ሁኔታ ተወልደው አድገው እኛንም አሳድገው ወልደው ሁሉን ነገር ከዚህ ደረጃ ስለሚደርስ ድረስ ምንም ነገር የማዩና የማይሰሙ ስላሉ እነዚያን ሰዎች እኛ ደግሞ የተሻለ እውቀት የምናውቀውን ነገር ቀስ አድርገን ቤተሰቦቻችን ስለሆኑ ሳንሰለች ከጊዜ ብዛት ዛሬ ነገ ትንሽ ትንሽ እያልን እየመከርን ራሱ አሁን ሮመዳን ነው ወቅቱ። የሚገርመው ሮመዳን ሆኖ እንኳ ራሱ ጾም ይጾማሉ፣ ግን ሶላት አይሰግዱም። ይሄ ምንድነው? ያለማወቅ ነው። እያወቁ ሰውን የሚያጠፉት ያለማወቃቸው ነው። ትክክል። እኔ በዚህ ላይ አንድ ቃላት የማስተላልፈው ነገር ቢኖር ማለት ነው፣ ውድ ተከታታዮች፣ ወላሂ ማለት ነው ሁላችንም ወደ አቅላችን እንመለስ። ምክንያቱም አንዱ የአንዱ ገዳፊ አንዱ የአንዱ ገዳፊ ሳይሆን ሁላችንም የፈጠረን አንድ አምላክ ብቻ ነው። ገብቷን? ዛፍም ይሁን ሰውም ይሁን አውሬም ይሁን የፈጠረው ማንኛውንም ፈጣሪ አንድ አምላክ ብቻ ነው፣ አንድ አላሁ ስብሃነ ወተዓላ ብቻ ነው። ገብቷን? ከዚህ ግን ከተፈጠርን በኋላ ግን ብዙ አይነት አምልኮት እናመልካለን። ወደድንም ጠላንም ግን አንድ የዓለማት ፈጣሪ አንድ አላህ ሱብሃነሁ ወተዓላ ብቻ ነው። ገብቷል? ምንም እስላምም ይሁን ክርስቲያንም ይሁን ማንኛውም እንስሳ ይሁን የፈጠረው አንድ አምላክ ብቻ ነው። ስለዚህ በስሜት ዝም ብለን በሰው ወሬ ከመጓዝ በሰው በቃ በስሜታችን ከምንሄድ በቃ ክርስቲያንም ከሆነ ወደ መጽሐፍ ቅዱስ ገብተን ማንበብ ሙስሊምም ከሆን ወደ ቁርአንና ወደ ሀዲስ መግባት ማንበብ እንጂ በስሜታችን ምንም ነገር ሳናውቅ ሰውን መሳደብ፣ ሰውን መተቸት፣ ሰውን ሌላ ነገር ማድረግ ወላሂ አስፈላጊ አይደለም። ነገ ከፈጣሪ ፊት ቀርበን እንጠየቅበታለን። እና በዚህ ላይ ኢንሻላ ሁላችንም የገጠር ልጆች ነን፣ እውቀት የለንም። ደግሞ አንድ ነገር ለማስተማር ግዴታ አሊም መሆን አይደለም። አሊሞች ነን እያሉ ብዙ ነገር እያጠፉ እያየን ነው። ገብቷል?
ስለዚህ አላህ ስብሃነ ወተዓላ አቅል የሰጠው ደግሞ አላህ ስብሃነ ወተዓላ በብቸኝነት ያመለከ ሰው ደግሞ ምንም ችግር የለውም። አላህ ስብሃነ ወተዓላ በብቸኝነት በቂ ነው ካለ ማንም ምንም ችግር የለውም። ማን ነው እስኪ አላህ በቂ ነው ካልኩ ማን ነው አይበቃህም አላህ እኔ እጨምራለሁ የሚለኝ አካል ማን ነው? የለም። ማንም እኔ ፈጣሪ በቂ ነው አላህ ስብሃነ ወተዓላ የህለቀኝ አምላኬ እሱ ለእኔ በቂ ነው ካልኩኝ እኔ እጨምራለሁ የሚል ሰው ካለ አልፈልግም፣ አይጨመር በዚህ ላይ ገብቶሃል። እና ስለዚህ ሁላችንም እኛን አምልኩ ወይም እከሌን አምልኩ ሳይሆን የፈጠረን አምላካችንን ብቻ በአንድነት እናምልክ። ጥየቃም ስንት እርዳታም ስንፈልግ ካላህ ሱብሃነ ወተዓላ እንጠይቅ፣ እገዛም ስንፈልግ ካላህ ሱብሃነ ወተዓላ እገዛ እንጠይቅ። እና በዚህ ላይ እንሻላ ጦማችንም እንዳይበላሽብን ከከሳሪዎቹ እንዳንሆን እላለሁኝ። እንግዲህ እንሻላ ያው እንዳናበዛ ደግሞ በቀጣይ ቪዲዮ እንመጣለን። ቤተሰቦቻችንን የገጠራማ አካባቢ ምንም ነገር የማያውቁትን ምንም ነገር የማይሰሙትን የማይማሩትን ምንም ነገር የማያውቁትን ቤተሰቦቻችንን እኛ ልጆቻችን የእነሱ ልጆ እኛ ልጆች የምናውቁ በስደት ዓለም ላይ ትንሽ ስደት ብዙ ነገር አስተምሮናል። እኛም ራሱ አውቀናን ባንልም ትንሽ የተሻለ ነገር ራሱ የምናውቀውን ነገር ለቤተሰቦቻችን ቀስ አድርገን እማዬ እንደዚህ እንደዚህ ነው፣ አባዬ እንደዚህ እንደዚህ ነው፣ በጊዜ ብዛት ማለት ነው። ከዛ ከጊዜ ብዛት እናስተዋቸዋለን ቤተሰቦቻችንም ማለት ነው። እየመከርን በምክር ሁልጊዜ በምክር የተሻለ ኑሮ ለውጥ እንደሚመጣ እርግጠኛ ነኝ ማለት ነው። እና በቃ እንዳናራበዛባቸው ያው ሰላም ብያለሁኝ፣ አብሽሩልኝ። እሺ፣ ሰላም አለይኩም። ሰላም አለይኩም።